ኃላፊዎች ከፊት ይቆማሉ እንጂ ያው የጀርባ አጥንት ቀደም የሺም ይያለች ነበር አረለ የጀርባ አጥንታችን ከጀርባ ቆሙ ይያለች ነበርና ልጆቼ ናቸው የዚህ ፕሮግራም ባለቤቶችም ሰናጆችም እነሱ ናቸው እና ሁሌ እንደምለው የኔ የክብር እንግዶች ሁሌም በክብር የምጠራቸው የምኮራባቸው ሰራተኞቼ ናቸው እናም እንኳን ለዚህ ቀን አበቃችሁላለሁ በመቀጠል ጥሪያችንን አክብራችሁ በመካከላችን የተገኛችሁ እንግዶች በሙሉ እጅግ በጣም አድርጌ አመሰግናለሁ አቶ ካሳውን ጎንፋ የኤኤምኤን ዋና ስራ አስፈጻሚ ከፊት ያሉ ለንሳ መኮንን አይዳ የቱሪዝም ሚኒስትር ዴኤታ ናቸው እንዲሁም ሌሎች ተወካዮች መካከላችን አሉ አቶ ዘካሪያስ ብርሃኑ እንዲሁ ከኢቢሲ የመዝናኛ ክፍል ኃላፊ ሁላችሁም እንኳን ደህና መጣችሁ እላለሁ እንግዲህ በቅድሚያ ተወዳዳሪ ድምጻውያን የተወዳዳሪዎች ረዳቶች የሆናችሁ የቡድን አባትና የቡድን እናት ድምጻውያን እንዲሁም የውድድሩ ዳኛ የሆናችሁ ድምጽ የምትሰጡ ተመልካቾቻችን እንኳን ደስ አላችሁ ለማለት ወዳለሁ ለመላው የደሞ አዲስ ፕሮግራም አዘጋጆችና አስተባባሪዎች በካሜራ በድምጽ በብርሃን በኤዲቲንግ በፕሮዳክሽን እንዲሁም በዲጂታል ሚዲያ አሁንም ጭምር እያሰላለፉ ያሉ በሌሎች በውድድር ውስጥ ያሉ እስትንፋስ የዘራችሁ የዋልታ ባልደረቦች ብዙ ናችሁ ሾፌሮች አሉ ጥበቃዎች የጽፈት ቤት ባልደረቦች አሉ የገበያ ክፍላችን ባለሙያዎች ከዚህ ሁሉ በተጨማሪ ደግሞ የደሞ አዲስ ስፖንሰሮች ሁላችሁም እንኳን ለዚህ ቀን አበቃችሁ እንኳን አደረሳችሁ እንኳን አደረሰንላለሁ የዛሬው ቀን የደሞ አዲስ የመጀመሪያው ምዕራፍ ፍጻሜ ቢሆንም በብዙ መስፈርት ግን የጅማሬ ቀናችን ነው። እስኪ አንድ ቀለል ያለ ጥያቄ በዚሁ ላንሳላችሁ። የሀገራችንን የሙዚቃ የተሰጠው ውድድር ጅማሬ ስናስብ ወደ አእምሯችሁ ቀድሞ የሚመጣው የትኛው የሙዚቃ ባለሙያ ወይም ደግሞ ቀድሞ የጀመረው የትኛው የተሰጠው ውድድር ነው? ይህንን አብራችሁ እያሰባችሁ ጥቂት እንድትከተሉ ይፈልጋለሁ። እኛ ደሞ አዲስን ከመጀመራችን በፊት በሀገራችን ከኛ ቀድመው የሙዚቃ ተሰጦ ውድድርን መንገድ ጠርገው ያቀኑልን ብዙ ተመስጋኝ ከኛ ውድድር በፊት የነበሩ አሉ። አሁንም እየሰሩ ነው። የብዙዎቻችን የአፍላነት ዝታ የሆነው የኢትዮጵያን አይዶል አቶ ዘካሪያስም እዚሁ አሉ። ቀደም ታዛጋጆች የሆኑትን ደግሞ እነ ኢሳጌቱን እነ ጀማል አህመድን ማንሰት እንችላለን ዳኞች የነበሩት እነ መምህር ፈለቀ ኃይሉን ማንንም አይረሳም መቼም እነ መምህር አክሊሉ ሙሉ ገበየው ሌሎችም ይጠቀሳሉ ከዚያ ደግሞ የዘመናችን ሙዚቃ ስናነሳ እነ ኤሊሾን አንረሳም አይደል የማደላላቸው ሰዎችን በየመሃሉ ትንሽ አመሰግናለሁ አወድሳለሁ እንግዲህ የሙዚቃ መልክ ለዋለው የሙዚቃ ዋርካ ኤልያስ መልካ ባላገሩ አይደልና አብርሃም ወልዴንም መቼም አንዘነጋቸውም በነገራችን ላይ ታላቅ ወንድሜ መምህሬም ምሳሌም ነውና በዚሁ አጋጣሚ እነሱን ማመስገን ያስፈልጋል እነ ሱልጣን ኑሪ እና ረጋኝ እዛው ውስጥ አብረው ይነሳሉ እነ ዳግማዊ አሊንም ሳንረሳ ማለት ነው ከፊት ለፊታችን ያለችው ዛሬ የኛ የሆነችው የሺ ደመላሽ ጓደኛዋ ባልደረባዋ ሰርጸፍሬ ሰባት እዚሁ ውስጥ የሚነሱ ናቸው ሌላኛው የኛው ተቋም የሆነው ፋና ላምሮትም እንዲሁ ብዙ ድምጻውያን ሰጠንና የሚጠቀስ ነው ሁሉንም በደሞ አዲስ ስም ማመስገን እወዳለሁ ነገር ግን ጥያቄያችንን እንመለሳለን ከዘረዘርኳቸው ውድድሮች ሁሉ የሚቀድም ሌላ የሙዚቃ ተሰጥኦ ውድድር በሀገራችን እንደነበር ምን ያህሎቻችሁ ታውቁ ይሆን ታስታውሱ እንደሆነ በ1988 ዓመተ ምህረት አሁን በዋልታ ስር የሚገኘው ሜጋ ኪነጥበባት ያዘጋጀው አንድ የሙዚቃ ውድድር የብዙዎቻችንን ልል ነበረ ግን የብዙዎችን ቀልብ የሳበ ነው አበበ ተካ ሰው ጥሩ በሚል ዮዲትን ደግሞ ብዙዎቻችሁ ታስታውሷታላችሁ ጎዳና ነው ቤቴ በሚል ሙዚቃዋ
ከሌሎች 150 ተወዳዳሪዎች ጋር የተወዳደሩበት በውድድሩም አበበ ተካ አንደኛ ሆኖ የተሸለመውን ወርቅ ታስታውሳላችሁ። ዮዲት ሁለተኛ ወጣ ነበር። በኔ ግምት በሀገራችን ለመጀመሪያ ጊዜ ተካሄደው የሙዚቃ ውድድር ያኔ ነው። የታሪኩ ባለቤትም በሜጋ በኩል እኛውነን ማለት ነው። ስለዚህ ዋልታ በወቅቱ የነበሩ ባለሙያዎች የዚህ ውድድር ባለቤቶች ናቸው። የጀማሬ ታሪኩ በየተነሳውበት መልስ እዚህ ጋር ያገኛል። ታዲያ ይሄንን ያነሳሁት ቀደምት እኛነን ነበርን ለሚል ትምክህት የታሪክ ሽሚያም አይደለም፣ በእኛ ውስጥ የሀገራችን ኢትዮጵያ መልክ ለማሳየት እንጂ። ኢትዮጵያ ቀደምት የሚባል የስልጣኔ ታሪክና የተከማቹ ቅርሶች ካላቸው ሀገራት መካከል አንዷ ናት። ልክ የዋልታው ሜጋ የቀደመ የተሰጠ ውድድር ታሪክና የተከማቸ አርካይቭ እንዳለው ሁሉ ማለት ነው። ነገር ግን በቅርሶቻችን ብቻ የተኩራራን የምንኖርበት ዘመን አብቅቷል። የታሪክ ረጃጅም እግሮቻችን ከዘመናችን ክንፋሞች እኩል ሊያስመነጥቁን አይችሉምና ከነበረው ተምረን ለራሳችን አዲስ ታሪክ ካልጻፍን በቀር አወዳደቃችን የከፋ ይሆናል የሚል እምነት አለኝ። ልክ እንደምንወዳት ሀገራችን ኢትዮጵያ ታሪካችንን ለጎብኚ አመቻችተን የራሳችንን አዲስ ጉዞ እነሆ ጀመርን። ዛሬ አሰባሰበን ቀደምቱ የሜጋ ውድድር ታሪካችን ሳይሆን ትውልዳችንና ዘመኑን ይመጥናል ብለን የጀመርነው የገዛ አሻራችን የሆነው ደሞ አዲስ ነው። ደሞ አዲስ የቀድሞ ዋልታ አዲስ ዋልታ ሆኖ ከተደራጀ በኋላ ለህዝብ በድምጻውያን በኩል የቀረበ አዲስ ውድድር ነው። ውድድሩ በቅርጹና በሀገራችን ከነበሩ የተለየ እንደመሆኑ እየተማሩ መስራትን እየሰሩ መማርን የሚጠይቅ ፈታኝ ውድድርም ነበር። ደሞ አዲስ ላይ የሞከርነው ለሀገራችን የምንመኘውን ነው። ትናንት ዛሬንና ነገን አስተሳስሮ መሄድ። ከትናንት የሜጋና የዋልታ ልምዳችን ተምረን የሌሎች ውድድሮችን ተሞክሮ ወስደን የራሳችንን አዲስ ጨምረን አዳብረን የነገን ለማፍራት ሞክረናል። ለምሳሌ ለውድድር አሰልጣኝ ዳኞች ስንመርጥ ከኢትዮጵያ አይዶል ጀምሮ ረጅም የዳኝነት ልምድ ያላትን የሙዚቃ መምህርት የሆነችው የቺ ደመላሽን፣ የአዲሱ ትውልድ አባላት ከሆኑት ደግሞ በዲጂታል ሚዲያው ላይም እንዲሁ ከፍተኛ ተከታይ ካላቸው ከእግቱና ከያሬድ ጋር በማጣመር የቀጣዩን ዘመን ከዋክብት ለመፍጠር ሞክረናል። ጥቂት ለማለት በዚህ ዳኝነት ላይ ብዙ ብዥታዎች ተነስተዋል። የምንለው የኢትዮጵያ መልክ ነው። ይህ ሀገር የኔም የሽም የአሬድ ነጉም የግቱም ስለሆነ እሱን ይወክላል ብለን እናስባለን። ደሞ አዲስን ስንጀምረው ምንም እንኳን የሜጋ ታሪክና ልምድ ወራሾች ብንሆንም ብሎም እንደ ሚዲያ ተቋምነታችን ከፕሮዳክሽን የራቅን ባንሆንም ሌሎች የሀገራችን ሚዲያዎች የተሰጡ ውድድሮች ሲያዘጋጁ በቴሌቪዥን መስኮት እንደተከታተልነው ቀላል ሆኖ አልጠበቀንም። ቢሆንም ፈርተን አልተውነውም። ምክንያቱም ለመቻልና ለመብቃት ከመጀመር ውጪ ሌላ አማራጭ እንደሌለ እናውቃለንና። አንድ እኔን የሚጎረብጠኝ አባባል አለ፣ ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር የሚል። ከበሮን አቅፎ የተወለደ ማንም የለም። ሁሉም ከበሮ እጃቸው ላይ የሚያምርባቸው ሁሉ የመደናገር ታሪክ አላቸው። ስለዚህ ያማረ ነገር ለማቅረብ ከመያዝ በቀር ምንም አማራጭ ስላልነበረ እነሆ ያዝ ነው። እንዲያያል የጀመርነው ጥረታችን ዛሬ ለፍጻሜ ደርሶ ስላየነው ሁላችንም እንኳን። የድምጻውያን ውድድር እንግዲህ አብያዎች ተላለፈ ባለበት ጊዜ ባጭር ጊዜ ውስጥ ደግሞ አዲስን በይዘቱና በቅርጹ የተለየ አድርገን በመምጣት ለየት ያለ ውድድር ለኢትዮጵያ ተመልካች ለማስተዋወቅ ጥረት አድርገናል። ብዙ መቶዎችን ፈትኖ
በ24 ተወዳዳሪዎች የጀመረው ደሞ አዲስ 3 የፍጻሜ ተወዳዳሪዎችን ይዞ ነው ዛሬ ላይ የደረሰው። ሌላው የደሞ አዲስ ስኬት የተወዳዳሪዎችን ሙዚቃ ብቻ ሳይሆን ታሪካቸውንም ማቅረቡ ነው። የሰዎችን ፕሮፋይል ማውጣትና በተሻለ በቃት መስራት መቻላችን አንዴ ብቻም ሳይሆን በተደጋጋሚ መስራታችን ድምጽ ሰጪው ህዝብም ከድምጻቸው ብቻ ሳይሆን ከድምጻውያኑ ጋር እንዲዛመዱ ማድረግ መቻላችን ትልቁ ስኬታችን ነው ብያምናለሁ። ሌላው ደግሞ የህዝባችን 2/3 የሚሆነውን ወጣቱን ትውልድ አክብረን ባሰልጣኝ ዳኝነት ማካተታችን ነው። ከሶስቱም ደግሞ ሁለቱ እንደምትመለከቷቸው ብርቅዬና ጎበዝ እንስቶች ናቸው። በደሞ አዲስ በሀገራችን ውድድሮች ባልተለመደ ሁኔታ በተለምዶ ዳኞች የምንላቸው አወዳዳሪዎች ልክ እንደ ድምጻውያኑ ተወዳዳሪዎች ናቸው፣ አሰልጣኞችም ናቸው። የሚሾሙት ተወዳዳሪዎቹም አሰልጣኞቹም ናቸው። ዳኝነቱ የባለሙያ ሳይሆን 100% የህዝብ ነው። ባጭሩ ድምጻውያኑም ዳኞቹም አሰልጣኞቹም ህዝብ በደሞ አዲስ ተወዳዳሪ ናቸው ማለት ነው። አሸናፊ የሚለየው በህዝብ ድምጽ ብቻ ነው። ሌላ ዳኛ በደሞ አዲስ የለም። ይህን አይነቱን አዲስ ውድድር እና አዲስ ዳኝነት ጀምረን እዚህ በመድረሳችን ተሳክቶልናል ብለን እናምናለን። ካልተሳካም ካለፈው ጥረታችን ተምረን በሚቀጥለው ዙር የተሻለ ለመስራት የምንችለውን ሁሉ እናደርጋለን። ይህ የመጀመሪያ ዙር ግን ተጠናቆ በህዝብ ዳኝነት ዛሬ አሸናፊውን እናውቃለን። ሁላችንም በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ዛሬ እንዲህ በጋራ የተሰባሰብነው ሙዚቃ ለመምረጥ ብቻ አይደለም። ምርጥ ሙዚቃን ድምጽም ብቻም ሳይሆን የሚያማልል ድምጽንም ለማክበርም ጭምር ነው። እንግዶችም እኛም በዚህ አዳራሽ የተገኘነው በደሞ አዲስ እስከዛሬ የተሳተፋችሁ ፈተናውን ትግሉን አልፋችሁ ለዚህ ታሪካዊ ቀን የበቃችሁ በመጨረሻም ተመርጣችሁ ለአሸናፊነት የምትበቁ ጆሮአችንን ብቻ ሳይሆን ቀልባችንንም ገዝታችሁታል፣ ወደፊትም በሰራችሁ ግዙት እንላለን። በርካታ ወጣቶች ዘፈንን በየቦታው የሚሞክሩበት እድሉንም አግኝተው እንዲህ በየመድረኩ የሚወዳደሩ በርካታ ድምጻውያን ባሉበት በዚህ ፉክክር ዓለም ውስጥ አልፋችሁ እዚህ መድረሳችሁ ብዙ ነገርን ይመሰክራል። የዛሬው ድላችሁ የብዙ ነገር ምልክት ነው። ያ ሁሉ ልፋታችሁ፣ ያ ሁሉ ስልጠና፣ ያ ሁሉ ጥበቃ የዛሬውን ጣፋጭ ፍሬ አስገኝቶላችኋል። የዛሬው አሸናፊነታችሁ የመጨረሻው አይደለም፣ የመጀመሪያው እንጂ። ወደፊት ሌላ ድል፣ ሌላ ከፍታ ይጠብቃችኋል። ሌሎች ወጣቶችና ታዳጊዎች እናንተን አይተው ወደ መድረኩ ይመጣሉ። ወንድሞቻችሁና እህቶቻችሁ፣ እኩዮቻችሁና ታናሾቻችሁ ብቻ ሳይሆኑ ኢትዮጵያም ከእናንተ ብዙ ትጠብቃለች። እኛም ሙሉ አልበማችሁ ማስተርፒሳችሁ አልቆ እንድንሰማ ይሁን፣ እሱንም በጉጉት እንጠብቃለን። እንደ ተቋም በዚህ ውድድር ትልቁን ትርፍ ያገኘነው እኛ ነን። የገንዘብን ጨምሮ የተለያዩ ፈተናዎች ውስጥ እያለን በባዶ እጅም ተነስቶ እንዲህ ግዙፍ ስራ መስራት እንደሚቻል አሳይተንበታል፣ ተምረንበታል። ከፊት ለፊታችን የምታያቸው ብርቅዬዎች ምንም አይነት ክፍያ ሳንከፍላቸው ከጎናችን የቆሙ ናቸው ብዬ ደፍሬ መናገር እችላለሁ። ለነሱም በግል እንደናንተ እዚህ ነው ማያቸው ዛሬ። ምናልባት ቀደም ስንለባበስ ተገናኝተናል፣ አውርተን አናውቅም። ግን ለሁሉም አንድ ጊዜ ቴክስት ልኬላቸዋለሁ፣ ቴዲን ጨምሮ። በዚህ ዘመን እንዲህ ያለ ስም ይዘው እንዲህ ባለ ትህትና እንዲህ ባለ ባለቤትነት ስሜት መስራት እጅግ በጣም ይደንቃል። ከሩቅ ሆኜ እታዘባቸው ነበር እና ከልጆች የለየች ያላቃቸው አባቴ መሆን እጣ ፈንታ ደርሶናል። እነሱም በጣም የምኮራባቸው ልጆቼ ሆነው አልፈዋል። በጣም አድርጌ አመሰግናለሁ። ከእነሱ ስንመለስ ደግሞ የውስጥ እነ ስለሺ አጎስ እንዲህ ያሉ ፎርማቶችን እንግዲህ ቢሾፍቱ ቁጭ ብለን ስንቀርጽ ፎርማቱን አስታውሳለሁ። አንዲት ብር ሳይቀበሉ ፎርማቱን ያበረከቱት እነ ስለሺ ናቸው። ቁጭ ብለን አብረን አዳብረነዋል። እስከ ዛሬው ፕሮግራሙንም በማስተባበርና ልጆቹንም እያስተማረ ጀግና ባልደረቦች አሉ። እነ እንሽና እነ ሀረግ የሚያስተባብሯቸው የረፍት ቀን ብሎ ነገር ሳይኖር የረፍት ጊዜያቸውን በሙሉ በዋልታ ግቢ ለማሳለፍ የተገደዱ ጀግኖቻችን ናቸው። በየዘርፉ ያሉ ልጆቻችን
ተሰርተውበታል ለነገው ታላቅ ስራችን ያዲስ ዋልታ ባለሙያዎቻችን በሙሉ እጃቸውን ፈተውበታል ስለዚህ የዛሬዎቹ ተወዳዳሪዎች ብቻ ሳይሆኑ እኛም ከራሳችን ጋር ተወዳድረን አሸንፈናልና እንኳን ደስ ያለን ለማለት ወዳለሁ በተረፈ አዲስ ዋልታ ከሌላ ደሞ አዲስ ጋር ተመልሶ ይመጣል ያዲስ ዋልታ ጉዞ በአዲስ መንገድ ይቀጥላል አረንጓዴ አዋርድ ብለናል አይደለም አዎ ብዙ ማሻሻያዎች አሉ ውድድሮች የተጀመሩ አሉ በብዙዎች ጉዳዮች ላይ ፈተናዎች አሉ ግን እንቀጥላለን ይህ ሌላውን መጀመሪያችን ብቻ እንደሆነ ላረጋግጥላችሁ ወዳለሁ እንኳን ለዚህ አበቃችሁ እንኳን ለዚህ ቀን አበቃን አመሰግናለሁ ይህ ደሞ አዲስ ነው